ኮድ የልምታዊ በረንታነ አንቺ የልምታዊ በረንታይ ካለሽበት ቦታነ ኮድ የነሻሉ በረንታነ አንቺ የልምታለሽ በረንታነ አለብኝ ለታነ ባልቅ ሰላም ነው እግዚአብሔር ያው በኮሮና ምክንያት ሰላምታ መባባል አይቻለም ባለፈው ስንዴ በመስመር ልዘራ ቀጠሮ ይዘን ነበር ስለዚህ በቀጠሯችን መሰረት ልምትን ልታካፍለይ ትላለህ አዎ እኔ በጧት ተነስቼ ዘራ ነበር ስጠብቃችሁ ነበር ልምዴን ለማካፈል ዝግጁ ነኝ እኔ አሁን ስራ መቆም ስለሌለበት ያው እናንተ ለማናገር ወንድም ያለ ባየ ና ተቀበለ ባየ ስንዴ በመስመር ለመዝራት ምን ምን ቅድመ ዝግጅቶች ያስፈልጉናልና ምን ምን ግብዓቶች ያስፈልጉናል እንግዲህ ያው ከቅድመ ዝግጅቶች በመጀመሪያ እርሻ ድግግሞሽ ከሶስት እስከ አራት ጊዜ ይታረሳል እኔ ለምሳሌ ይሄን አራት ጊዜ ያርሼ በአምስተኛው ነው መዝራ ለምሳሌ ግን ያው ስንዴ በመስመር ለመዝራት ቢያንስ ምርጥ ዘር መዘጋጀት አለበት ምርጥ ዘር ካልተገኘ እንኳን ያካባቢ የዘር ለቅሞ ባድ ነገሩን ከልቶ በደንብ ለቅሞ ማዘጋጀት ያው ምግባት ማዳበሪያ አዘጋጅቶ መጠበቅ ከዚያ ውጭ ያው የበሬ ቃኔ የመሳሰሉትን ሶችንም አንድ ሰው ማዳበሪያ የሚጥል አንድ ሰው ስንዴ ዘር የሚጥል ያስፈልጋል ለባልቅ እዚህ በስንዴ በመስመር እየዘራ ነው ምን ያክል ስንዴ ዘር ተጠቀምክ ምን ያክል ኤንፒኤስፒ ተጠቀምክ ምን ያክል ዩሪያ ተጠቀምክ ያው ላንድ ሄክታር ወይም ለአራት ማድ ኤንፒኤስ ማለትም ዳፕ አንድ ኩንታል ዩሪያ 261 ኪሎ ግራም እንጠቀማለን ያው ዩሪያ 1/3ኛውን ከ261ዱ 1/3ኛውን በዘር ወቅት እንጨምራለን ምርጥ ዘር ግን ወይም ያካይ ዘር ምርጥ ዘር ካልተገኘ 150 ኪሎ ግራም ምርጥ ዘር እንጠቀማለን የኔቱ የኔ ግን አንድ ጥማድ ስለሆነች ያው ለአንድ ጥማድ ምርጥ ዘር ማን ነው ያካይ ዘር ነው የኔ ምርጥ ዘር አጋጣሚ ስላላገኘሁኝ 27 ሳህን ናት በሳህን በአካባቢ በኪሎ ግራም ደግሞ 37.5 ናት እሱ ኤንፒኤስ ዳፕ 25 ኪሎ ግራም ነው የተጠቀምኩኝ ዩሪያ በዘር ሰዓት 21.75 ነው በኪሎ ግራም እንጠቀም በዘር ሰዓት ቀሪውን 35 እስከ 40 ቀን ባለው እንጠቀማለን ለመቀስቀሻ ቀሪውን ዩሪያ ማለት ነው አዘጋጀውትም ዘርና ማዳበሪያ አለ እስኪ ላሳይ ዘር ያልኩ ይሄ ነው ያው ያካይ ዘር ነው ማለትም አምና ምርጥ ዘር የነበረ ዘንድሮ በሁለተኛ የምዘረው ነው እና ይሄንንም ባለቤቴ በደንብ ያው ለቅማና አበጥራ አዘጋጅተዋለች ይሄን ነው ይዤ ተዘጋጀውት የመሬት ያው አንድ ጥማድናት ለአንዲት ጥማድም ያዘጋጀዋት ስንዴ ዘር 37.5 ኪሎ ግራም ናት ይቺን ይዤ ነው ተዘጋጀውኝ ማዳበሪያ ቀድም እንደነገርኩ ኤንፒኤስፒውና ዩሪያውን አቀላቅየዋለሁኝ ይሄም ማለትም ኤንፒኤስፒው 25 ኪሎ ግራም ነው ዩሪያው ደግሞ 21.75 ኪሎ ግራም ዘሩን ስንዘራ ምን ተጠቀም ይቺን ማንቆርቆሪያ ወይም ጆክ ብለን በላት ይቺን ነው ምን ተጠቀም ሌሎች አርሶ አደሮች ግን በዚች በቁና ይዘው በዚህ ይጠቀማሉ እንደዚህ በእጃቸው እየዘሩ ይቺኛዋ ግን ለመዝራት ምቹናት ለማፍሰስ እንደዚህ በቃ ስናፈሳት ምቹናት ይሄን ለመጣል ምቹናት አልቄስ ከሆነ ያስረዳይ በጣም ግልጽ ሆኖልኛል የትዘር ስትጠቀም ግን ያው ከ30 እስከ 50% ምርት ያሳድጋል ይባላል እናንተ አሁን ያምነው ምርጥ ዘር ነው የተጠቀምክ እና ምርት ለውጥ የለውም አዎ ምርጥ ዘር ለውጥ አለው ግን ያው ያቀርቦት ስለዘገየብን እንደኛ ቀበሌ ስለዘገየብን ስላጣው ነው እንጂ ሌላው ቢጠቀም በጣም ምርት የሆነ ጥሩ ለውጥ አለው
ነገር ግን ይሄ ሲቱ ተብሎ የሚባለውን ሁለተኛውን ልጅ ነው እኔ ተጠቀምኩኝ ዘግይቶ ስለቀረ ስላልመጣልን ማለት ነው። እሺ አዘራሩን በተግባር እዚህ ቦታው ላይ ባሳይህ የተሻለ ይመስለኛል። በመስመር ለመዝራት በመጀመሪያ የስንዴ ከፈርፈር 20 ሴንቲሜትር ስለሆነ ይችን ያው አዘጋጅቼ ለስንዴ መዝሪያ ብዬ 20 ሴንቲሜትር የምትሆን ነው ያዘጋጀዋት። ማለትም በአጥቃችን አንድ ስንዝር በማለት በስንዝር አንድ ስንዝር ከአጥቅ የምትሆን አድርገን ነው መጥረብ ያለብን። እስኪ በቃ ላሳይህ፣ ፈራውጥቼ አዘራሩን ላሳይህ። እሺ እሺ ግባ ና ሰርዝ። እንደነገርኩ አሁን 20 ሴንቲሜትር ከፈርፈር ልዩነት አውጥቻለሁኝ። ግን በፈሩ ላይ መጀመሪያ መጣል ያለብን ማዳበሪያ ነው። ማዳበሪያ ከፈር ከንፈሩ ላይ እስከ ማዳበሪያው እስከሚያርፍበት 5 ሴንቲሜትር መጥለቅ አለበት። ማለትም 5 ሴንቲሜትር ይቻ አጥቃችን 3 ሴንቲሜትር ናት። ከ3 ሴንቲሜትር ወረድ ብለን 5 ማለትም እንደዚህ ሲጨመርባት 5 ሴንቲሜትር ይመጣል። 5 ሴንቲሜትር ላይ ለማዳበሪያው ስዘራ ለምሳሌ ባሳይህ እንደዚህ በቃ እንደዚህ እየተጠቀም እንሄዳለን። ከዚያ በኋላ 3 ሴንቲሜትር ላይ ደግሞ ስንዴው መቀመጥ አለበት። ስንዴውና ማዳበሪያው መገናኘት የለበትም። ለምንድን ነው የማይገናኝ ስንዴውና ማዳበሪያው? ስንዴውና ማዳበሪያው የማይገናኝበት ይቃጠላል፣ የተፈለገው ምርትም ሊሰጥ ስለማይችል ስንዴውና ማዳበሪያው ከተገናኘ ስለሚቃጠል የተጠበቀው ምርት ሊሰጥ አይችልም። እንደዚህ እየጣልነው ነው መሄድ ያለብን። ያው እንደምታየው ዘርና ማዳበሪያው አሁን አልተገናኘም። ዘርና ማዳበሪያው ያልተገናኘም ያው እንደነገርኩ ዘርና ማዳበሪያ ከተገናኘ ይቃጠላል። እንዳይቃጠል 3 ሴንቲሜትር ላይ ዘራችንን አድርገናል፣ 5 ሴንቲሜትር ላይ ደግሞ ማዳበሪያን ከስር አድርገናል። ይሄንንም ስናደርግ ከፈርፈር 20 ሴንቲሜትር እየዘለልን ወይም እየአረስን ነው የምናደርገው። በታረሰው በኩል ነው የምናደርግም። በዚህኛው ፈር ማንጠቀም ያው በዚህኛው ፈር ከሆነ እያረስ ነው ስለምንሄድ ዘሩን እየገለበጥ ነው እያዋህድ ነው ስለምንሄድ በአግባቡ ልናለብሰው አንችልም። ይህን ካደረግን ግን በዚህ ተወደ ላይ ተወደ ታች አድርገን ተወደ ላይ ስለምናርስ በአግባቡ እያለበስ ነው እንሄዳለን። የበቅለት መጠኑም ተስተካክሎ ይበቅላል። እንዳሳየው በዚህ መልኩ ነው አሁን ባለቤቴና ልጅም እየጣሉ ያሉ። በዚህ መልኩ ነው አሁን አሳይቻቸው። ያው ስለለመዱት በዚህ መልኩ ነው የሚጥሉ። በጣም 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 ጎበዝ አርሶ አደር ነህ። በጣም በእውነት ሞዴል አርሶ አደር ነህ። እያንዳንዱ ነገር ገብቷል። አርሶ አደሩ ስንዴን በመስመር ከሚዘራ በብተና ቢዘረው ምን ችግር አለው? አረ ስንዴ በብተና አሁን በብትን የሚዘራ አርሶ አደር አለ ማለት እኔ እንጃ። በእኔ እምነት ወይም በእኔ እይታ አርሶ አደር ነው አልለውም። እኔ ለምሳሌ ከ2005 ያው በባለሙያ እገዛ ከ2005 ዓመተ ምህረት ጀምሬ እኔ ጀመርኩኝ። ከዚያ ጀምሬ እስካሁን በብተና ሞክሬው ማላውቅ። ለውጡም ሰፊ የሆነ ለውጥ ነው ያለው። በብተና በፊት ዘራ ነበር። ከዚያ ይሄ በመስመር ስንዴ ዘር ከመጣ ወዲህ ያለውን ለውጤን እኔ ነኝ የማውቀው። ነገር ግን በብተና ጉዳቱም በብተና ቢዘራ ማዳበሪያው ለስንዴው ለአዝርቱ ጥቅም አይሰጥም፣ ዋጋ አልባ ነው የሚሆነው። ሁለተኛ ለአረም በአረም ሰዓት በፈሩ መሀል በፈርና በፈሩ መሀል እየገባ አረም ማረም ወይም ተባይን መከታተል ምቹ፣ በጣም ምቹ ሁኔታ ነው ያለው። አይገናኝም። እኔ አሁንም ቢሆን በብተና የሚዘር አርሶ አደር አለ ብዬ እኔ አላምንም። የሚዘር አርሶ አደር ካለ ግን አርሶ አደር ነው ማለትም አልችልም። በዚህ ሰዓት ቴክኖሎጂውን አልተቀበለውም ብዬ ነው የማስብ። ጥቅሙ በመስመር መዝራት ከምንም በላይ ምርትን ለማሳደግ ነው። ዞሮ ይሄ ስንዴ በመስመር ዘር የመጣ ጥቅሙ በጣም ሰፊ የሆነ ጥቅም አለው። ለምሳሌ በትነን ስንዘራ አረሙን ለአረሙ ማዳበሪያውን ለአረም ነው የምንሰጠው እንጂ ለአዝርቱ እየሰጠ ነው አይደለም። በመስመር በዘራ ነው ሰዓት ግን ቀጥታ እህሉና ማዳበሪያው እህሉ ላይ ነው የሚሆን ጥቅሙ፣ የማዳበሪያው ጥቅም። አደሩ ስንዴ በመስመር ሲዘራ ምን ምንድን ጥንቃቄዎችን ማድረግ አለበት? ጥንቃቄ መደረግ ያለበት አንደኛ ምርጥ ዘር አቅርቦት ማዘጋጀት አለበት። ምርጥ ዘር እንኳን አጋጣሚ ሆኖ ባይገኝ እንኳን የአካባቢን ዘር ለቅሞና አበጥሮ ምንም ባድ ነገር ሳይኖረው እሱን መጠቀም ቢቻል የተሻለ ጥሩ ውጤት ያስገኛል። ሁለተኛ ማዳበሪያ በምክረ ሀሳቡ መሰረት መጠቀም ማለት ነው። ሶስተኛ ያው ከመስመር መስመር ያለውን ስፋት
بمكرا سو مسارات مكتات المالتم هاي سنتيمتر مهون باتنو سندبا مسمر سندزرا مصاري لبنتنكاكي مدابرون سندون لاندي ماوودن مزراتي لبن مدابرون كسر بام سنتيمتر تلقات مدتكام لبن سندون دمو بس سنتيمتر تلقات نو مزراتي لبن تو دبالك باتام مسجنا لو بكا سندبا مسمر زرار مولو باكيجو نتاكام مولو تمرتني وسرق باتام مسجنا لو مسجنا لو يزيد رس متى يسلك سمك باتام مسجنا عتت فالماناتو اشش Nice, አሁን ስንዴ በመስመር የሚያስፈልገን ምርጥ ዘር ወይም ያካባቢ ዘር ፐር ሄክታር 150 ኪሎ ግራም እንጠቀማለን ማለት ነው። ለምሳሌ አንድ ጥማድ አንድ አርሶ አደር ቢኖረው ያ 37.5 ኪሎ ግራም ያካባቢ ዘር ወይም ምርጥ ዘር ያስፈልገዋል ማለት ነው። ወደ ማዳበሪያ ስንመጣ NPSP ፐር ሄክታር ወይም አራት ጥማድ ምንለው 100 ኪሎ ግራም ያስፈልገናል ማለት ነው። ዩሪያ ደግሞ 261 ኪሎ ግራም ያስፈልገናል። ይሄንን ደግሞ ወደ አንድ ጥማር ስናመጣው በዘር ወቅት ማለት ፐር ሄክታር ወደ አንድ ፐር ሄክታር ዩሪያ ምን ተጠቀመው 1/3ኛውን ነው። ይሄ ማለት ከ261ዱ 1/3ኛውን ተጠቀምን ማለት 87 ኪሎ ግራሙን በዘር ሰዓት ለፐር ሄክታር እንጠቀማለን ማለት ነው። ለአንድ ጥማር ግን ካመጣ ነው 21.75 ኪሎ ግራም ዩሪያ ያስፈልገናል ማለት ነው። ለአንድ ጥማድ NPSP ደግሞ ለአንድ ጥማድ 25 ኪሎ ግራም ያስፈልገናል ማለት ነው። ሌላ ምን ከተላቸው መስመር 20 ሴንቲሜትር መሆን አለበት ማለት ነው። ካንዱ መስመር አንዱ መስመር አራተኛ ምን ከተለው ትግበራ የዘር ጥልቀቱና የማዳበሪያ ጥልቀቱ ይው ማዳበሪያና ዘሩ መገናኘት የለበትም። ይው ዩሪያ ማዳበሪያ ምንለው የማቃጠልም ባህሪ ስላለው በውስጡ ዘርና ማዳበሪያ ተተቀላቀለ የሚበቅለውን የመብቀል ሁኔታ ስለሚቀንሰው መቀላቀል የለበትም። የማዳበሪያ ከከንፈሩ አንስቶ ማዳበሪያው እስከሚያርፍበት 5 ሴንቲሜትር መሆን አለበት። የስንዴው ምርጥ ዘር ወይም ያካባቢው ዘር ደግሞ 3 ሴንቲሜትር ላይ ማረፍ አለበት ማለት ነው። አንቺ የለም ታለሽ በረንታ አለብኝ ለታና